በድጋሚ መልካም የገና በዓል እንዲውላችሁ እንመኛለን። አሁን ደግሞ እኛ ሰብሰብ ብለን ሞቅ ደመቅ ሸብረቅ እናደርገው አንድ ላይ እዚያ ተገናኝተናል። ስለዚህ በዓሉን ከኛ ጋር በድጋሚ አብራችሁ እንድታሳልፉ የአክብሮት ግብዣችን ነው። የአዝማሪ ጨዋታ ላይ ነው ያለ ነው። የቅዳሜ ባልደረቦቻችንም ተቀላቅለውና እንግዲህ በእሳት ዳር ጨዋታ በአዝማሪ ግጥም ሙገሳም አለ አልፎ አልፎ ነቆራም አለ ደቆሳ እንዳለ ሁሉ ሁሉም ይፈቀዳል። ዛሬ ከባድ ነው ብለን እናምናለን። በግጥም አይታሙም ተብሏል። ኬኬዎች እኛም እንዲሁ አንታማ። ስለዚህ ይታያል ቡድኑ ነው። የአዝማሪ የእሳት ዳር ጨዋታችንን ጀምረናል። በጣም እንወዳቸው እናከብራቸው ሙዚቀኞች አብረውናሉ። በጣም እናመሰግናለን። እንኳን አደረሳችሁ። ቤተ ዘመዶች ብራቮ አጭር ነው ይሉታል እድሜያቸው ይጠር ምናባታሽ አጭር ነው ይሉታል እድሜያቸው ይጠር ኮራሪ ማይደሎ ይወጥ የሚያሳምን በመርዘብ በማጠራ አይደል ወንድነት ዳጊ ዳጊቲ የጅቦን ብናት ዳጊ የስለት ያረዱት አይፈራገጥም የሆን የነደፈ ዋይ ገለብ ቅዳሜ ይቅርብሽ ብዙ ነው ሁካታው እሁድ ይሻልሻል የተረጋጋው አሽራቴ ለጀምሩ አልቆየሁ ገንዘብ የታባቱ ይቅርባችሁ ሀብት የፈለገ ቢሆን ማን እንደ ቅዳሜ ከሳት ከቀድሙ ደስ አለኝ ሳይሽ እንኳን ወደ እናት ሀገርሽ ሰላም ተመለሽ ያስወራ
ازات گله ها ازات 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 گله ها ازات گله ها یوناس یونی یاسازن کی یونی یاسازن کی گت میله مای با مسل عین عین لای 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 بقدامين كساتن دروم تناغرنال بقدامي كساتن غتم مايت አለ غتم مايت አለ وازاننا نو بولت ኮርሴሌ ፓስታ ነው ወይ መታደል ኮርሴሌ ፓስታ ነው መሳይም ላይ ፓስታ በዛብ መሳይ ላይ ፓስታ እንደና አስፍዬ የወንዶች ራስታ በል አቤቱ ይበላ ይጠጣ ይበላ ይጠጣ ይበላ ይጠጣ Cheers. Cheers. ሐሳባችን ይቅር ሐሳባችን ይቅር EBS ይከፈት EBS ይከፈት የሳቃችን በር ተቀበይ ተቀበይ ቁመት ምን ያረጋል ቢረዝም ቢረዝም ቁመት ምን ያረጋል ቢረዝም ቢረዝም ቁመት ምን ያረጋል ቢረዝም ቢረዝም ምን ያደርጋል ቢረዝም ቢረዝም ማንንም ቢንጠራራ ዳጊ ላይ አይደርስ ታጀምረሽ ሽልማት ዳጊ ሰላም ተቀበል ተቀበል አሲናበል ሲባል በይልኝ አሲናበል ሲባል ይባላል ገናዬ ይባላል ገናዬ የቆንጆ ቻውራ እንደነ ጸግየ በይል ዛማዶ ጋራ ዛማዶ ጋራ ይታየኛል ቆጮ ይታየኛል ቆጮ ቆጮ ይለም ጋራ የቆንጆች አስፊየ መጫዩ ቆንጆች ቆንጆ ቆንጆች ዛማዶ ጋራ ይታየኛል ቆጮ ቆጮ ያይሳ ዳቦ ወልጮ ወልጮ አስፊየ አረ እንደዚህ ቆጭጮ አሰር አሰር አላለቀም እሺ አላለቀም ጋራ እዛ ማዶ ጋራ ከቆጮ ከተሰራ እዛ ማዶ ጋራ ለታየኛል ቆጮ ታየኛል ቆጮ ሉላዬ እንደምንሽ የቆንጆች ቆንጆ ቆንጆ ሉላ እጅግ ያስገርማል ተክለ ሰውነትሽ እውነት ነው ሀቅ ነው ሀቅ ነው ሉላዬ እጅግ ያስገርማል ተክለ ሰውነትሽ ሀቅ ነው ያላችሁ ድገመው እጅግ ያስገርማል ተክለ ሰውነትሽ እጅግ ያስገርማል ተክለ ሰውነትሽ ያየሽ ሁሉ ይላል ያየሽ ሁሉ ይላል አረ ምኑን ሰጠሽ አሳዮላላዩ እንዴት ይሻላል አስፋው ግጥም ችግር አለበት አው እነቴን አንድ አንድ ከሁሉም እናዋጣለት አስፋይ አቤት ደርባባነት አቤት ግርማ ሞገስ አቤት ሐቅ ነው አቤት ደርባባነት አቤት ግርማ ሞገስ የኔማ ዮኒ የትዝታው ንጉስ በል ቡናውን ማንኪያ በል ቡናውን መቶልኛል አቀብሉኝ ማንኪያ ቡናውን መቶልኛል አቀብሉኝ ማንኪያ ቡናውን መቶል ክትፎ አይሻል
ለመተኛትማ ያስፈልጋል አልጋ ኡነት ነው ለመተኛትማ ያስፈልጋል አልጋ የኔማ አብርሼ እድሜ ባለ ጸጋ የሊቃውንቶች ሀገር የነ አብርሽያ ሀገር የነ ዮኒያ ሀገር ነዳጊያ ሀገር የነ አስፊቲያ ሀገር የነዳጊያ ሀገር የነ አስፊቲና ሀገር ለዚህ ሁሉ ቆንጆ ሴቶች ሀገር እንኳን የሰው ዘር እንኳን የሰው ዘር እጽዋት እንሰሳቱ በሰላም ወጥቶ ይደር እስኪ አስፊየ አሜ አስፊየ ወይ ተቀበይ እንዲህ አይነት ግጥም ግጥም ከተባለ እኔ እስከማን አንሳለው እደልቀዋለሁ የጠይም ጠይም ነች ቆንጆሽ ቆንጆ የጠይም ጠይም ነች ቆንጆት ቆንጆ የኔማ መቅድዬ ነይ እንስራ ጎጆ ዳግያለም ሆዴ ድሮም ሻህ ነበር ይሄን ቀን ነበር መጣበቀ ሆዴ አይገልም እንጂ ፈገግታ ከጥንቱ ቃልዬ በጥርስሽ ስንቶች በተረቱ አስፍቲ መንገደኛ ሲሄድ ወይ ይላል ከልወስ ከሁሉም አንደኛ የኛው ነው ይበስ ወይ ታክሲ እንኳን ትርፍሰው መጫን ባቆመበት አስፍዬ ትርፍ ጭኗል ምን አለበት ይመስላል የፈሪ ቀንተሽም ከሆነ ነው የተሳፈሪ አፍንጫ ጎራዳ በዘር አለብን ከንፈራችን ማርና ትቀመስልን ሮድ ዳግዬ ፍቅር ከዚህ መንደር እጅጉን በርትቷል ዋጥ ላርገን አላየውም ልበል ወይዬ አፍክቲ ወይቲ ዳግዬ ብትውጪው ሐሳብሽ ደስ ይላል ማን ነው ጋለው እግሩ ይጠለጠላል በጣም ተሻሻለ አይ ይሄን በልላት ቅዳሜ ይሏታል ስሟን አሳምረው እና አብርሃም ቅዳሜ ይሏታል ስሟን አሳምረው ቅዳሜ መጣው ቅዳ ከሚለው ነው አሁን ከቅድሙ በጣም ደስ አለኝ እጁ ነው የኔ ማናፍቆቴ መጣች መሰለኝ ሰው ሁሉ በቤቱ
ساو هلو ببيتو ساو هلو ببيتو مني ألغوما قمار بيلي مني ألغوما قمار يهودوش نغوس يهودوش نغوس أصفية جنرال بيلي أصفية ቅዳሜን በላ ነው ደግሞ መጣው ለንተኛ ነው ቅዳሜን በላ ነው ምን ዋጋ አለው እሁድ አሳረግ ነው ባይ አይገኝም እንጂ ሲገኝማ እንዴታ ከምንወዳቸው ጋር እንዲሰብሰብ ብሎ የሳዳር ጨዋታ ቅዳሜ በላችሁ ቅዳሜ ጠጣችሁ በይ ወድን በቤቶች እግዚአብሔር ይስጣችሁ እግዚአብሔር ይስጣችሁ ባልናከበርን እንዴ ተሰብስበን ባልናከበርን እንዴ ተሰብስበን ለዚህ ያደረሰን እግዚአብሔር ይመስገን አሜን ለከርሞ ደግሞ በሰላም ያድርሰን ደግሞ ዛሬ አመሰላም ያድርሰን አሜን ቅዳሜ እሁድም እሁድ ነው እኛን አንዳረገን ኢቢኤስ እኮ ነው አሲና በላ ሲናገናዬ በጣም ነው እናመሰግነው ደስ የሚል ያዝማሪ ጨዋታ ነበር በጣም አሪፍ ባል ነው ያከበርን ያለ ነው በጣም አሪፍ ነው ጂም ግጠኛ ነኝ ተመልካቾችም እንደሚወዱት አዎ ፕሮግራማችን እንግዲህ ከማብቃታችን በፊት እድል እንሰጣጥና መልካም ምኞታችንን እናስተላልፍ ለመላው የክርስትና እምነት ተከታዮች በየቤታችሁ ሆናችሁ በዓልን ለምታከብሩ ቤታችሁን ሳትገኙ በተለያዩ ሁኔታዎች ላይ ሆናችሁ በዓልን ለምታከብሩ ሁሉ እንኳን አደረሳችሁ በዚህ አጋጣሚ እንግዲህ የገና ዕለት ዛሬ ይሁድ ሰርጓን ለምታረጋው ለእህቴ ለማህሌት ገዙ እንኳን ደስ አለሽ መልካም እሺ ለመላው ኢትዮጵያውያን የክርስትና እምነት ተከታዮች በሙሉ እንኳን ለገና በዓል አደረሳችሁ ለማለት ፈልጋለሁ በድጋሜ ለወንድሞቼ ለወዳጅ ዘመዶቼ ለቤተሰቦቼ ጠቅላላ እንኳን አደረሳችሁ ባላችሁበት ሰላም ፍቅር ጤና ይስጣችሁ ብዬ መመኘት ፈልጋለሁ በዓሉ የሰላም የፍቅር የበረከት የመከባበር የመረዳዳት እንዲሆንልን እመኛለሁ መልካም በዓል እናመሰግናለን ለመላው የክርስትና እምነት ተከታዮች በአገር ውስጥም በውጭም ያላችሁ በቲቪ መስኮት የምትመለከቱ እንኳን ለገና በዓል በሰላም አደረሳችሁ ይያልኩ ለቤተሰቦቼ ለወዳጆቼ ለአድናቂዎቼ ሁሉ እንኳን ለገና በዓል በሰላም አደረሳችሁ ሰጊ በዓልን እንግዲህ ዛሬ ሰብሰብ ብለን ከእሁድና ቅዳሜ የአዘጋጆች ጋር አከበርን በጣም ደስ ይላል እንግዲህ ስለሆነው ነገር ሁሉ እግዚአብሔር ይመስገን ለማመስገን ያስፈልጋል ስለሆነው ነገር ሁሉ እንኳን አደረሰን በአገር ውስጥም በውጭም ያላችሁ ወዳጅ ዘመዶቻችን በአጠቃላይ እንግዲህ የገናን በዓል እንኳን አደረሰን አገራችንን ሰላም ያድርግልን ክፉ ነገር ማንሰማበት ጊዜ ይምጣልን እንኳን አደረሳችሁ እንኳን አደረሰን አገራችን ኢትዮጵያ ፍቅር ይሸታታል ሰላም ይሸታታል ይሄ በጣም ደስ የሚል ነገር ነው በድጋሚ እንኳን አደረሳችሁ ላለው ለቤተሰቦቼ ለቅዳሜን ከሰዓት ተመልካቾች ለትዝታችን በኢቢኤስ ተመልካቾች እንኳን አደረሳችሁ ብላለሁ በዚህ አጋጣሚ እሁድን በኢቢኤስዎች እንግዳ አድርገው በዚህ በመውቀ ደረጃ አክብረው ጠርተው እንድንጫወት ስለጋበዛችሁን እሁድን በኢቢኤስዎች በጣም እናመሰግናቸዋለን ወይና ጤና ይስጥልን እንወዳቸዋለን
በድጋሚ እንኳን ለገና በዓል በሰላም አደረሳችሁ። በዓሉን እንግዲህ በተለያየ መንገድ ያከበራችሁ ያላችሁ እንደኛ ሰብሰብ ብላችሁ መደሰት ይቻላችሁ እንዲሁ ደግሞ በተለያየ ጭንቀት አዘን ውስጥ ያላችሁ ሁሉ አዘናችሁ የሚቀልበት በዓል እንዲሆን እንመኛለን። ሀገራችን ላይ የተጀመረው የተስፋ ጮራ እንግዲህ ብርሃን ሆኖ ወደፊት የተሻሉ ነገሮችን እንድናይ እመኛለሁ። የተነፋፈቁ የተገናኙበት ቤተሰብ እርስ በርስ አንድ የሆነበት በዓል ነውና ይሄ እጅጉን ልብ የሚሞላ ነው። እግዚአብሔር አምላካችን እንግዲህ ሀገራችንን ይጠብቅልን። ለቤተሰቦቼ በጣም ለመወዳችሁ ለእናንተ ለኢቢኤስ ሰራተኞች በሙሉ ሁላችሁም መልካም የገና በዓል እንዲሆንላችሁ እመኛለሁ። አመሰግናለሁ። ወዳችሁ ቤተሰቦቼ፣ የቅዳሜን ከሰዓት ተመልካቾች ሁላችሁም በያላችሁበት መልካም የገና በዓል ይሁንላችሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም አደረሳችሁ። ሁላችንም በየቤታችንም ያለን በመላው ዓለም የምንገኝ የክርስትና እምነት ተከታዮች በሙሉ እንኳን አደረሰን ለማለት ፈልጋለሁ። እንዲሁ ከቁጥር ሳንጎር በደስታ በፍቅር በሰላም ለዛሬ አመት ፈጣሪ በሰላም ያድርሰን። ሁላችሁንም እንወዳችሁ አይደል? ለኛ መቆም ለስራችን መሳካት ከጀርባችን ቆማችሁ ያላችሁ የኢቢኤስ ሰራተኞች በሙሉ ፈጣሪ ያክብርልን። እናንተንም እንኳን አደረሳችሁ። ለኛ እዚህ መቆም የእናንተ አስተዋጽኦ ነውና ሁላችሁንም እንኳን አደረሳችሁ ለማለት ወዳለሁ። መልካም በዓል። አገራችን ኢትዮጵያን እግዚአብሔር ይባርክልን። ጥሩ ነገር ያያየን ነው እና በጣም ደስ የሚል ነገር ነውና በዚህ ይቀጥል። ክፉ ነገር ማንሰማበትን ጊዜ ያምጣልን። ቤተሰቦቻችንን ይጠብቅልን እግዚአብሔር። በሀገር ውስጥም ከሀገር ውጭም ላሉ ኢትዮጵያን ወንድሞቻችን እህቶቻችን ይህ በዓል የሰላም የደስታ የፍቅር የአንድነት እንዲሆንልን ምኞታችንን በዚሁ አጋጣሚ እንገልጻለን። ቀዳሚዎች እንግዲህ ጥሪያችንን ተቀብላችሁ እዚህ ስለመጣችሁ እግዚአብሔር ያክብራችሁ። አትጥፉ። አንዳንድ ቅብቅብቅ በሉ፣ ገንዘብ እንሰጣችኋለን። አበላለሁ አበላለሁ፣ በመጣችሁ ቁጥር አበላለሁ። Ya hasina gnaye.